ኢትዮጵያ እንደ ንስር ትመስላለች። እንደኔ ያልኩት ኢትዮጵያ ንስር ናት ሳይሆን ኢትዮጵያ እንደ ንስር ትመስላለች። ይህ ንስር ምንም እንኳን ፈጥኖ የሚበር ቢሆን፣ ምንም እንኳን የፈለገውን አድኖ መያዝ የሚችል ቢሆን፣ ግማሽ የመኖሪያ ዘመኑን ሲጨርስ ይደክማል። በተሰጠው የመኖር ጊዜ ውስጥ መሀል ላይ አጋማሽ ላይ 35 ዓመት አካባቢ ላይ ሶስት ዋና ዋና ነገሮች ይደክሙበታል። እነዚያን ሶስት ነገሮች ሲያጣ ንስር ቅድም እንዳልኩት ፈጥኖ አይበርም፣ የፈለገውን አድኖ አይዝም፣ የፈለገበት ቆንጥጦ መያዝ ይቸገራል። አንደኛ የሚደክመው የሚበርበት ክንፉ ነው። ክንፉ ስለሚዳከም እንዳሻው ከዝናብም በላይ ከሰማይም በላይ ከፍ ብሎ መብረር ይቸገራል። ሁለተኛ የሚያረጅበት መመገቢያ ወይም ማንቁር የሚባለው አፉ ይጣመማል። አድኖ የሚያነሳው አፉ እየረዘመ ሲጣመም እንዳሻው ፒክ ማድረግ ይቸገራል። ሶስተኛ የሚያረጅበት ጥፍሩ ነው። በየሄደበት ቆንጥጦ የሚይዝበት ጥፍሩ እያደገ እያረጀ ይሄዳል። እነዚህ ሶስት ነገሮች ሲበላሹ ንስር ያ የነበረውን ማንነት፣ ያ የነበረውን ክብር፣ ያ የነበረውን ብቃት እያጣ ይሄዳል። ኢትዮጵያም በሆነ ጊዜ ጠንካራ ኃያል ሀገር ነበረች። በነገራችን ላይ ኢትዮጵያ ሲባል አሁን ያለውን ካርታ ብቻ አትመልከቱ። ዘሆል እኛ አካባቢ ያሉ ጎረቤቶች አንዳንዶች እንደሚሉት ኢትዮጵያ የሚለው ስም የአፍሪካ ስም ነው። ኢትዮጵያ ሶስት ነገር ልክ እንደ ንስር አጣለች። አንደኛው ያጣችው ነገር ሰውን፣ ዜጎቿን በፍቅርና በአንድነት ማቆየት አልቻለችም። ዜጎቿ ሰዎች በፍቅር በአንድነት በይቅርታ መንፈስ አንድ መሆን አልቻሉም። ከዚህ ቀደምስ አንድ ሆነው አድዋ ላይ ታላቅ ግድል ሰርተው አሳይተዋል። አሁን ባለው መከፋፈል አድዋ ደግሞ ቢፈጠር ሌላ የውጭ ሰው ሳያስፈልግ እርስ በርስ ተባልተን ኢትዮጵያን ለጠላት አሳልፈን እንሰጣለን። ያኔ ነጻነት እንድናገኝ ያደረገን ነገር አንድ መሆናችን ነው። በዚያን ጊዜ ኦሮሞዎች አልነበሩም፣ አማራዎች አልነበሩም፣ ትግራዮች አልነበሩም ማለት አይደለም። ወላይታም፣ ጉራጌም፣ ሀዲያም ነበሩ። በዚያን ጊዜ ሙስሊም ክርስቲያን አልነበረም ማለት አይደለም፣ ነበረ። እነዚህ ልዩነቶች ግን ጌጥ ነበሩ። እነዚህ ልዩነቶች ኢትዮጵያን ለመከላከል የሚጋርዱ አልነበሩም። በወቅቱ በአንድ ላይ ተመው መስዋዕትነት ከፍለው ሀገራቸውን ነጻ ማድረግ ችለዋል። ሰዎች የሚለያዩበት ነገር አለ። እንደ ሀገር ግን አንድ ሀገራዊ ማንነት ይዘው መቆም የሚችሉ የሀገርን ጥቅም የሚያስከብሩበት አውድ ነበራቸው። ያ መመለስ አለበት። እንደ ንስር ራሳችን ለማደስ